እውነተኛ ታሪክ ነው። አንዱ እውነተኛ ታሪክ ነው። ሮባይቶን የተዘፈነ ማለት ነው። አንዱ የለም በልጅነቷ መሰሉ በጣም ርጋታ የለላት ድንጋይ የምትወረውር ምን ያድርል ዛሬ ስምነ ስትቀርባታይ ስስት ነው የሚለው ቤትሽ እንደገባው መጀመሪያ ያየሁት ፎቶ የእሱ ፎቶ ነው። የኤልያስን መልካ ፎቶ ነው። ወይ ምጣ ወይ ምጣል ከውንኪንታ በምን ጥፋት ነው ልቤ እንደሚቀጣ ብር እንደዚህ የተበተነ ይመስለኛል አንቺ ላይ እሱ ሁሌ እንደተበተነብኝ ነው ብር እንደተበተነብሽ ራ ፓስታ ሰርቼ ነው ማበላት ችክን ባትረሳኝ ከሁድ ረምታል መጨነቄ መጓጓት ምንድነው እኔ የሚገርመኝ ዝግ ያለ ሲያገኝ አመሰግን ፓስታ ሰርቼ ነው ማበላት ተከለል ተከለል ተከልከል ተከለል ተከለል ተጎረው ተከለል ተከለል ተጎረው ለኔ ነው ሀሳቡ መከራው ላይ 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 ጭክን ባትረሳኝ ከሁድ ረምታል ከፍቱቲ ደስ ተመልሰ መጣም ተከለል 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 ጉራው ለኔ ነው ሀሳቡ መከራው ላይ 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 ግዞዬ ናቀመሰው እስኪ እኔ የምወደው ስጋ ፍርፍር ነው ግን አሁን የገና ጾም ስለሆነ ጾም ነው ፓስታ ነው ፓስታ ነው ቀመሰው ፓስታ ኦ በዚህ በዚህ እሺ ምን ቀመሽዋለሁ ቆንጆ ነው ቆንጆ ነው አንቺማ ራስ ቤተሰቦችሽን አስተዋውቂን እስኪ ቤተሰቦችሽን አሁንም ያሉ በዙሪያሽ ያሉ በቃ መሰሉና በዙሪያ ያሉ ሰዎች እነማን ናቸው ቢባል እስኪ መሰሉና እኔ እንትን ልበልሽ እስካቸዋለሁ አውሪ እስኪ እንደምንሻውሪ አብሮኝ በእኔ ጣዩ አብሮኝ የሚኖረው አንድ ወንድሜ እና አንድ ልጄ ነው አብረን እዚህ የምንኖረው አሁን ትምህርት ቤት አሁን ትምህርት ቤት ሄደን ነው የኔ ፋሚሊዎች አምስት እርጎዮች ይባላሉ። አምስት እርጎዮች? አምስት እርጎዮች። እርጎዬ ተባለ ምንድነው? እርጎዬ ማለት እናታቸው ናት። እሺ። እና አምስቱ ተሰባስበው ዘፈን ሲያወጡ በእናታቸው ስም አምርጎዮች ተብሎ አምስቱ አንድ አልበም አወጡ ማለት ነው። አንድ ሁለት አልበም አላቸው። እና አምስት እርጎዮች እስኪ ንቁጠር። እነማናቸው? እነማናቸው? ዘፋኞቹን ነው የምቆጥርልህ እንጂ አንድ ደግሞ የማዘፍን እህት አላቸው ግን አምስቱ የሚዘፍኑት ከስድስቱ የማይዘፍን አንድ ሰው ብቻ አንድ ሰው አለ ምን ነው አለች አዘፍንም እሺ አምስቱ የመጀመሪያዋ እንግዲህ ብርቱካን ዱባለ ንጋቱ ዱባለ የሽማቤ ዱባለ ኢየሩሳሌም ዱባለ እናና ዱባለ እናና ዱባለ ስማ ሚገርም የጥበብ ቤተሰብ አንቺ የብርቱካን ድባል ልጅ ነኝ እኔ አገር ብርቴ በጣም እኮ በዘመኑ
زاري وستش أتستو أتستو كيني. عندي بدن بنو مستوك. بطيقة. نادم. بدن بنو مستوك. سلسي يانشم يه موسيقى هيوت كزمت قابرو يمت أنا ما رأيت شلال. أوه نسوي يايو نهد كتير. نسوي برجت أنا اللي جوني عندما يزفنو علاق ياو سراب لو ينيو تعلم جالك. إيش. گنیاو کاوکو سالاک آچوم نو زفرنو استی هدرم بی مطمئن دنو بزرگ زی کلاب نبر آچو نه کلاب استی سرالو مالس نشی یه راست آچو کلاب آو یه راست آچو زیاد دیسواله دیسواله سلزی کسان کی ساکوا بی نبر آچو مالس نیه مرکاتون تو جد کو کذا سیامتون سی زفرنو کدی با محل با محل رفت بونو گزی بگد بگول بات یه گپ باز زفرنالو جامارا کلو مالس Anda tasarruf. Aduh, benar. Sorry, enten mau tarikku, tarikku sih. Hai, wana, kami gerung pun nara zari. Ya. Menata tasho. Shalat. Bel, bel jenat apa nih? Bel jenat berapa masal? Bel jenat masal buat amik, lemak, guaco. Yang bel jenat apa masal buat amragata ilallat. Tinggal mukfara bur. Yener. Ada apa lagi? Ah. Aini kamera tinggal. آه تداوا داوی مالس اینی سومت تو نیاگم مت چنچی تا مت چنچی تا مت چالاگم هایلینگ هنش هایلینگ هنیا ایدول نان تبی نیت جمرم بالونت نه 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 بعد آبشار با ایدول تفت نو کالا فوسوش مکاکت آدم بیت جمره واب دنیا دمو بیت سبب آه تسبب من دلیت فت دارم تصور سونا بدم سلاس چقدر خواهیم و کاس کیلا من انتوعتم گلن فتنات علا اندیاکس تیبالی آبادی منام تصور سونا زفنیالی کزا زفن کی نه من شگان علو اس من ده آدم بکا بارنگواری بارنگواری نه بکا بدم مالش به میگرم فتن و بسنا سرعت اندو اندو استایس ستوی منام نالف کو کزای هم مسفن جمر کرد. کزاش کن جمر رو به سلف کرد که اینجا مسفن. یه مجمع راسرای سر سل. آبادش. هگرم؟ تاست او شانی سرانی مجمع رو سر؟ سنتام تمرات دو نبالا کم گر. یه مجمع راسرای آنین وندمین. عصابلون. منال بوشتی بول. کاتو کوابی نبر مزفنو. کزام تو تو به تکرای تو و در داکسن سفر و در نبرن بس سفر تکرای تو هم تو تو اند لایک الاغلون اصلا نیستم. دستی سرانه تاستاو شدش؟ دالم یه نانه. کون تو بدم سرانه چی؟ کم نگاهی داد. اندی جیکو زاله کو. کار کار. ای اشکالی نمی‌زنی. باهم بازی می‌کنیم تل بدنج. عالمی نانا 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 دمو نانا نانا آنتا گویونا عیلانو دمو منو آدرلی زارس منو ستکر باتای سستنام میلو دزی آره ربونو بسیاری راستی آمده کار آتا یا مولوس ات موسیقی این یانش زفینش نوست لیلا سرایلات مثلا دیگه زیو لیلا سرایلاتم با موسیقی آنوم تعداد دار کلمه نبرش آو سکی نگاریم از ماربیت نبرایم بدام دست میل نیاو به کورنام کنی از زکات مالت اصلا زی دت زکانو دت زکانو زفرنچش به مکنیت مزفینی مزوجی یون سون سمیتوستی هونه مکنیات وست میاسکه پی مسلالونا عصبش بزمانگر نمیسرد بهت کلینیا مکنیات باونه تیا اندزی اندزی یونو انتونو چال تیاش نتیال لچم کردش اندو زفنی یا لذت جابات نیز زفن کتونه تیا تاریک نیز اندو کتونه تیا تاریک نیز زفنم عالی اندو کتونه تیا تاریک نیاو لیلیاس ملکا راستی رسو ویلم تا ویم تا این میل لیلیاس نیسو تا دی راسون تاریک نوکو بگذار بی هگرما راسون تاریک انتنه علبه بتنو انتنه اضافه بتن تاریکونو هیوتونو بیشتر دگه با مجبور ماره هیوت فوتوی سو فوتونو یه لیاسن ملکا فوتونو بیشتر دگه با هیوت نه
ሰዎች አብዛኛው ሊጠይቁኝ ሲመጡ እንዴ ምናምን ይላሉ እና ይሄ በጣም የኔ የህይወቴ ትልቅ ቦታ ያለው ሰው ነው ኤልያስ እኔ እንግዲህ እሱን ስዘፍን ልቤ ብዙ ጊዜ ስለሚረብሽ እለውና አቋርጠዋለሁ ወይንም ታወይም ታለ ከንከኔታ በምን ተፋት ነው ልቤ እንደሚቀጣ አሬ አገሬ ልጅ እዛም እዛም ያልኩት ሆዳምነት ደው አንጀቴ ናሰሪያ ብጠብቅ ምነው በቀኛን ባውይ ዋወጣ እንኳን ለአንቺ ለሌላውም ሰው ትክክለኛ ምክንያታዊ ዘፈን ስለሆነ ውስጥን ይነካል ይልምታ ወይልምታ መሰሩ ምን የሚያዝናናት ግን የት ነው ተዝናናው ምንድነው የሚያዝናናት እንዴት ነው ግዚያውን ምታሳልፈው ወካረጋለሁ ወካርጌ ግን መበለው ብዙ ስለ መበለው ማለት መበለው ብዙ ምግብ ተመጋቢ ነሽ አዎ የምር እንዴ በደንብ እንዴ ሰውነት እኮ ታዲያ ጎልድበርግ ያከለ ይሄዱ አያሪ ምንድነው ተጁ ምግብ ሞዶ ፍርፍር ነው ስጋ በፍርፍር አሁን ጾም ስለሆነ ግን አልበላ ስጋ ፍርፍር አዎ ደስዚ አይሰለች ፍርፍር እኮ ነው የወንድ ምግብ ነበር የላቴ የኔና ጎጃም ወለሎ ዘፈን ቅድም ያነሳሽልኝ ለጅሻባት ለወርቆ አይተን የዘፈንሽ ክሊፑን ያያዩት አንቺ ገጠር ሪል ዘው ገጠር ይኖርሽ ነው ተመስዩ አዲስ አበባ ተወልደሽ የመርካቶ አይመስልም ዛሬ ያያሉ ሄደሽ አጥንተሽ ምናምን ነው አይ እጂ በማለት እኔ ቶልጄ ልደጋ አዲስ አበባ እንጂ እኮ ህይወቴ የገጠር ልጅ ነው ምክንያቱም ቤተሰቦቼ ይመጣሉ በእናቴ ወገን ይመጣሉ በአባቴ በአያቴ ስለዚህ ሊጠፋኝ አይችልም ማለት ነው ያ አገር ደብረ ወርቅ 16 ወይ 18 ኪሎ ሜትር ትገባና ነገና ይባላል ማለት ያ ተወልዶ ያደገበት ነው ማለት ወርቁ ተወልዶ ያደገበት እሺ ተወልዶ ያደገበት ነው እና እንግዲህ እዛ የምታየው ማንቆርቆሪያው ጠላው ቲፒካል የገጠር ፈልጌው ነው እንደዛ እንዲሆን ፈልጌ ነው የሰራሁት ያ ደግሞ የራሱ እነተኛ ታሪክ ነው በደንብ አርገ ግጥሙን ከሰማው የራሱ ታሪክ ነው እነተኛ ታሪክ ነው ማለት ነው ስክስታው እንዶም የቤተሰብ ማህበር ነገር ነው አዎ እዛ ጋር ምታቅፈኝ እናቱ ናት እምስሙኝ አጎቶቹ አንዱ አረቄ ዞ እንዲ ያለም ይመጣው ምናምን ፋሚሊ ናቸው በሙሉ ማለት ነውና ያው ስጦታ ነው የሰጠሁት እና ወለለው እናስተውሰው አንተ የና መለሸካሙ የማር ወለለው ሴርሞኒው ነው ቡና ሴርሞኒው ነው ደስ ይለኝ ከመጠጡ በላይ ያለው ነገር ምናምን ደስ ይላል ማለት በስኳር አዎ በስኳር አይሻል አይወርድልኝም እኮ ያለ ስኳር ገና ልጅም ስለሆንኩ አዎ እንትን ትንሽ ደም ብዛት ምናምን ይለብ ገና አይደል አይዞ ገና አሁን ውጭ ያሉት እህቶች ጋር በቃ በስልክ ምናምን ምትቀናዩ ታክስትሽ ጋር ያሉት ዘመዶች ጋር በስልክ አው ሲመጡ እንገናኛለን እዚህም ሲመጡ ውጭ የታገር ብዙ ሄደሻል ሄጃለሁ ዛሬም መስከን ሄጃለሁ ዘፋኝት እንደውም አብዛኛው ጊዜ የት የታገር ሄዳለ ዘፋኝትም ስለሚሄድ ባይጠየቅ ደስተኛ ነኝ ምክንያቱም ያው ቱር ታረጋለ ዘፋኝ ስለ የክለብ ህይወት እንዴት ነው መሰሉ በተለይ ለሴት ይከብዳል ይባላል የክለብ ህይወት ልጆች ካሉ ትንሽ ከበድ ይላል ምክንያቱም ለሊት አንተ ትገባለህ ጠዋት እነሱ ይወጣሉ አትገስ አው ከፈተናው ባልተናነሰ ሽልማትም አለው ደሞ አንቺ አንደኛ አረ ሽልማቱማ ብዙ ነው እንዴ በጣም ብዙ በጣም ብዙ ብር ያገኘሽ ይመስለኛል ክፍያውም ቆንጆ ነው አሁን ላይ ያለው ክፍያ ቆንጆ በሰራ ቁጥር ነው የሚከፈልህና ጥሩ ነው ከበፊቱ በጣም የተሻለ ነው በጣም ብዙ ብር እንደዚህ ተበተነ ይመስለኛል አንቺ ላይ ማሱ ሁሌ እንደተበተነብኝ ነው ብር እንደተበተነብሽ አ ካለኝ ነው እንደዚህ ሲሰጥ ያው እድል ነው እንግዲህ ምን ታረጋለህ የሰጠኝ ነው ምንም ማረጋልች በቃ እሱ ሰጠ
ماني ما يوصلوا تادي عندي أنا ما ركني يبقى كمال يا لهم بيتي سيبي تيرجونا آمين مان إنقدان يمر ركوانش تاني شي إيشي بتاعم عارف يا مر يعني بزوت السوشي مر ركوانش على ديت نو كنجرنا بمن بتاعم ده سبلينيا لنا برهنا كوابل باتكالي دسيلنا نيدالن مامين زاري بتاعم توقف الليكل أجرب أكل أي شيء على كمامي أنا تينوس الناس توقع تامل كاشو تشين مسكي برتقان دبالي الناس توقع تشوسكي ሁሌ እንደሚባለው የሶቪየት የሰው ነው ከበሉ ከተጡ ቻው ነው እሺ ይባላል ከልብ አመሰግናለሁ መስዬ ብዙ ነገር ነው የተጫወተ ነው የት ነው ያለነው አሁን እናቴ ቤት ልንገባ ነው እናቴ ላስተዋውቅ ነው ገርጂ ገርጂ የገርጂ የገርጂ ሰፈር አው ገርጂ ይባላል ይሄ እናቴ ቤት ነው ወጭዋ ታነሰ ሰፈር ደስ ይላል እውነት በጉጉት ያለሽ ካንዱ ባል ቤታችን ቤታችን ያለሽ ደስ ይላል ውሾቹ ያው ለማዳ ናቸው አው ውሾቹ ለማዳ ዘመድ ያቃሉ አንዴ ወንድም ያለ እንዴ ሲስ አይ ወዲነ እንደነ ሰላም ሰላም አይ እንደነ አቦል ቲቪ ማራኪዎች ነን ብዙ ነን አው ብዙ እንደነ አይ ማንኔ እንደታል እዚህ ልስከረን ነው ዲኒ ማር ደና ነሽ እንደነ ሰላም ነው ሰላም ብርቱካን እሺ ስላገኘሽ ደስ ብሎኛል እግዚአብሔር ይመስገን ሰላም ደና ነን እግዚአብሔር ይመስገን ቡርቴ ወይ እንዴት ነሽ አለን እኔ ግዛቸው ባላለው ከማራኪዮ ግብ ባር ፕሮግራም የመጣውና ስላየሽ ስለተባባወኩሽ ደስ ብሎኛል በጣም አመሰግናለሁ እስኪ እንደው ለዘነኩሽ ወይ ለአሁኑ ትውልድ የጣፋሽ ለሚል ወራስሽን እስኪ አስተዋውቂልን በደንብ አለሁላቸው እንግዲህ አለሁ አሳርሰራውም ገና እየተዘጋጀው ነው አለን እንግዲህ እግዚአብሔር ይመስገን ክብሩ ይስፋ መድኃኒዓለም አለን እስካው አምስት ርጎዮች አለን አንዱ ብቻ ነው ጎደለብን አለን አንዷም ጎላለች አለን ሌላው አለን ጤናሽ እንዴት ነው እግዚአብሔር ይመስገን ደህና ነኝ ጠፍተሻል በል ትንሽ ቆየሁ ህዝብ አላፈቀሽም እንዴ አረ ናፍቆኛል በጣም ናፍቆኛል ሰዓት ተከብሮ በቃ በጣም እናደኛለች እኔ አሁን ልጅናት ብዬ አክብሬ ቤቴ ዘኛው ቤቴ ነበርኩ ተነስቼ ጠብቂኛለች መጣው
አራሳት ደወለች አራሳት መጣው እዚህ ይኸው ስንሳት እንደተገናኘን እንግዲህ ታይ ፍራዳቴ መንገዱ መንገዱ ክራውድስ ነው አይደረግም ሰዓት ማክበር ይቀራል ነበር እንሺ ሰዓት ማክበር ነው ከዛውጭ ምንም ነገርም ይወጣላት ነገር የለም ግን ሰዓት ማክበር አለባት ባህን የራሳን ዘፈን ትንሽ ብትል መርሳኝ ህዝብ ምስኪ እንደው ድምጽሽን ያስተዋስ ፍርቲ ምን እንግዲህ መርሳኝ አልተመቸኝ እኔ አልተመቸሽ አንቺን ይሻላል ነግባገራችን ይሻላል ነግባገራችን በልንጓዛዬ በልንገስግሰው ሳይመሽ በልንገስግሰው አሃ ኦሆ ሻላል ያገርሰው ይላል ኬኔዲ ጋር ዘፈነች ነው እንግዲህ ድምጽሽ እኮ እንዳለ ነው እንግዲህ ወደፊት አቀዳለሽ ይሰራለው ያሰብኩ ነው ተቸጋራውን ሰራለው እነት አሁን ረፍት ላይ ነሽ አንቺ አሁን አለው እጭ ብያለሁ ማለት ረፍት የሆነች አብረን ሰራ ነበር ኮሮና አብረን የማታ ስራ ያመዝማሪ ስራ ነበርለ ግን ኮሮና የመጀመሪያው ጊዜ ዘጋ ነው ተው ነው ልጄ ጋር ሰራለው እኔ አሁን ስራው ካለ ሬዲ አንቺ ካለ ሰራለው ሬዲ ነኝ እኔ ሰራለው ግን አሁን ጊዜው ደስ አይልም እግዚአብሔር አገራችን ሰላም ያርግልን እሱኑ እንደዚህ የሚያደርገን በቃ ምን ታረጋዋለ በድጋሚስ ብርቴን ስላገኘው በድጋሚ ከርጎዬ ቤተሰቦች አንዷ ብርቱካን ዱባለ የመሰሉ ፋንታውን ደግሞ ወላጅነት ሁለቱም ግሩም ድምጽ ያላቸው የዛሬ እናንተ ምርት እንግዶች ናቸው ስለነበረን ጊዜ እናመስግን እግዚአብሔር ያክብርልን እግዚአብሔር ያክብርልን አንድ ዘፈን ግናት ይብዘፍንልኝ ደስ ይለኛል እንሳኝታችሁ ቤት ይدرس መጣችሁ ስለጠየቃችሁ በሰፊውን መጣለን አረ አመሰግናለሁ ወዳችኋለሁ ያምልሻለሁ አገራችንም ሰላም ያርግልን እግዚአብሔር እና በምን እንሰናበት እንሰናበት ቻርሳኝ አሳፍት በል እኔ ቀበልሻለሁ ከዛ በኋላ ትንሽ ገና ነው ወይ ገና ነ መሰለኝ ያሰብከው አልሆነ ለከፋው ሁሉ ይበረታል የማይገፋው የለም መረሳት ካወጣኝ ከሰውነት ተራ አንገቴ ጭማላይ ጭየማልጠራ የሩክስዋንየ ያው መንገደኛ ትንሽ ነገር ማልችል ሆንኩይ ሰበበኛ ያው ለየለኛ ተውደር ገላዬ እንደ ድህነት አይበባክምና የሩቅ ማሰብ ምነው መጨነቄ መጓጓት ምንድነው እኔ የሚገርመኝ ዝግ ያደስ ያገኝ አመሰግናለሁ